ነበርኩ። ይሄ ባቡር ዝና ጣቢያ ነው። ባቡር እየጠበቅኩ ነው። የውላችሁ እኔ ጠዋት ወጥቼ ማታ ነው የምገባው። ውላችኋለሁ። አሁን በእኛ ከምሽቱ 2 ሰዓት ሊሆን ነው፣ ግን እንደምታዩት ቀን ነው። ከምሽቱ 2 ሰዓት ሆኖ ቀን ነው ማለት ነው። አይጨልምም፣ ቶሎ በጋ ላይ አይጨልምም። ክረምት ላይ ደግሞ በጊዜ 10 ሰዓት ጨለማ ነው እኛ ጋር። አሁን እስከ ምሽቱ 4 ሰዓት 5 ሰዓት እንደዚህ ነው የሚቆየው ማለት ነው ፀሐይዋ እና በዝናብ ታጠቤላችኋለሁ ላችኋለሁ። እና ስለመጣችሁ አመሰግናለሁ። አለያችሁም ኮሜንትም ማንበብ አልችልም ከይቅርታ ጋር የኮሜንት እንትን ምናምን እንትን ብሏል። እና ዝናቡ አጠበኝ እላችኋለሁ። በስብሻለሁ እንዳለ ልብስ ምናምን በስብሷል። ና ተጠንቀቁ ሁላችሁም እህቶቼ ወንድሞቼ ጥንቃቄ አድርጉሽን። አሁን እኔ መሰቂያ ቢኖረኝ ልሰቀል ብሎ ዩቲዩቤን ድምጥማጡን ሊያጠፋ ነበር ሀሳቡ፣ ግን አልተሳካለት እና ለጊዜው ራሳችሁ ሀሳባችሁ እናንተ ግለጹ፣ በጽሁፍ ይጨምሩላችሁ። ያልተመቻችሁ ሰው ካለ ደግሞ ብሎክ አድርጉ። እንደዛ ነው የሚሻለው ለሁላችሁ ማለት ነው እላለሁኝ። እና የዝናብ ጉዳይ አይነሳ ነው ዘንድሮ። እኛ ጋ እኮ አሁን በጋ እኮ ነው፣ በጋ ነው ግን በቃ በጋው ናፈቀን። ክረምት ሆኗል። የኢትዮጵያ ክረምት ተመሳስሏል ከሀገራችን ጋር ማለት ነው። ኢትዮጵያ አሁን እኮ ክረምት ነው እኮ ዝናብ ይጥላል ምናምን። እዚህ በዚህ ጊዜ ፀሐይ ነበር መውጣት የነበረበት እና አየሩ ሊስተካከል አልቻለም። ይሰማችኋል? ግን በምን ትመልሱልኛላችሁ? አዎ ይሰማናል በሉ በትብብር እና እዛ ላችኋለሁ። እኔ ያው ከቅድም ጀምሮ ዝናቡ ቀጠቀጠኝ ነው የምላችሁ። አንድ ደቂቃ ስላለች ባቡሬ እና ሁላችሁም አዳርሱ መልእክቱን። ምክንያቱም እየገቡ ኮሜንት እየጻፉ ተቸገርን። እኔ አሁን ልጁ ምንድን ነው ከዛ ተቸግሬ ነው ምናምን በትግርኛ ይጽፋል፣ ከዛ በአማርኛ ይጽፋል። አማርኛ በደንብ ትችላለህ ምናምን አለው እንደውም ቤተሰቦቼም አሉት እና መጨረሻ ላይ ስልክ ስጪ ምናምን አለና ቴሌግራም አለሽ ወይ ምናምን አለና ቴሌግራም ከሰጣችሁ ማለት እኔ ባለፈው ጊዜ በቴሌግራም ብዙ የእንደዚህ አይነት የብልግና ቪዲዮዎች ደርሰውኛል። በነገራችን ላይ አጠፋዋቸውና ብሎክ አደረኳቸው የሚልኩትን ሰዎችና አንዳንዴ ቴሌግራምም ስትሰጡ በጥንቃቄ ይሁን ወይ ቁጥሩን ደብቁ ብሏል ብሩክ። ቤት ገብታችሁ በቅርብ ጊዜ ያስተላልፈው መልእክት አለ፣ እዛ ማየት ገብታችሁ ሲያለውን መስማት ትችላላችሁ። ደብቁ ነው የሚለው እንትኑ ማለት ነው። ምክንያቱም ስልካችሁን ደብቁ ነው የሚለው እና ስልክ ስትለዋወጡ በጥንቃቄ ተለዋወጡ። በእውነት እንደዚህም ደግሞ መምጣት ጀምረዋል፣ ተጠንቀቁ። ቴሌግራም ካለሽ ምናምን አለኝ። ወይ ያንተዬ፣ ኧረ እስኪ ተወኝ፣ እኔ ሰርቶ አደር ነኝ አውሮ አደር አይደለሁም እያልኩት እና ከዛ አጠፋሁት። ምክንያቱም የሚጽፋቸው እንትኖች አስፈላጊ አልነበሩም እና ያጠፋሁት ብሎ ካደረግኩት ማለት ነው። እና ሁላችሁ እኔም ጆሮዬን አመመኝ፣ እንትኑ በጣም ነው የሚጮኸው። የሁላችሁ የድካም ፊት እንደዚህ ነው። ጠዋት ወጥቶ መግባት፣ ጠዋት ስንወጣ ሸበላ መስለን እንወጥና በተኝተን ጽንት ብለን ማታ ስንመጣ ደግሞ እንደዚህ አይናችን በጦ እንደርሳለን ማለት ነው። እስኪ አንተ ክፈትልኝ በእናትህ፣ ሳይ ክፈት አድርገህ እና እንደዛ ነው። እና ተጠንቀቁ፣ ጥንቃቄ አድርጉላችሁ። በጥንቃቄ ስሩ ስራችሁን፣ የለፋችሁበትን የደከማችሁበትን መጥተው ባልሆነ ነገር እንዳያጠፉባችሁ ጥንቃቄ ይደረግላለሁ እና መልዕክት ማስተላለፍላችሁ። ጥንቃቄ አድርጉ፣ ወሳኝ ነው። ጥንቃቄ ከወሰዱባችሁ እንዴት ይላችሁ እንደገና ከፍታችሁ ደግሞ እንደ አዲስ ብዙ ነገር የሚያደግማችሁ። በተለይ እንቅልፍ አታችሁ የምትሰሩ ልጆቻችን ጥንቃቄ አድርጉ በዚህ ጉዳይ ላይ። ይህንም ነው መልዕክት ማስተላለፍላችሁ። ደህና ደህና ደሩ።